ጤና ይስጥልኝ የሃመር ተከታታዮቻችን ተመልካቾቻችን አድማጮቻችን ዛሬ በጣም ጥሩ ጊዜ ኖረናል እንግዳ አለን የሃመር እንግዳችን በጣም እንግዲህ ብዙዎቻችን ልብስት ትልቅ ቦታ ያለው የብዙ የጥበብ ልጆች ፍሬ ያፈራ የጥበብ ልጆች አባት የኔም ጭምር የአርቲስት ተስፋዬ ሲማ ነው ብዙዎቻችሁ ታውቁታላችሁ እና ከአርቲስት ተስፋዬ ጋር ጥሩ ቆይታ ይኖረናል መልካም ጊዜ ይኖረናል እንኳን ደህና መጣልኝ እንኳን ደህና ቆየልኝ እኔም ስለተጋበዝኩ በጣም ደስ ብሎኛል እንደው ብዙ አመታችን እኔ በጣም ከብዙ አመት በፊት ነው ወጣቶች ሆነን በረጽጌ ዶልፊን ኪነ ጥበባት ክበብ ውስጥ ያለን አንደኛ አመታችንን ስናከብር መጣ ከጋዜጠኛ ብርሃኑ ገብረ ማርያም ጋርና አንድ ዶልፊን ፊያሚታ መጥቶ ተማከረብኝ በትዝካለ አው አይት ዝኔ ቦታው ራሱ ያኔ አካባቢ መስለኛ ይሄ ሳር መጎዝጎዝ አማጨስ ቡና ማፍላት ምናምን እየጀመረበት ሰሞን ስለነበር በረስ ግን እጅግ በጣም አሶባቹ ነበር የተጠበቃቹ እንደምደስ ብሎ ነበር ቆንጆ ጊዜ ነበርን ቆንጆ ወጣቶች የተበብ ልጆች አሁን ትላልቅ ቦታ ያሉ በተለያየ ሙያ ዘርፍ የሚኖሩ ልጆችን በማይቴና ያንንም ግጥም ያንንም ጽሑፍ በመስማቴ እጅግ በጣም ተደስቻለሁ ዶልፊን ፊያሚታ ዶልፊን የጎመራ ፍሬ ባዚቃ የቶን ስሜቱ ብሲቃ የጥበብ በእሴ ቦግቦክታ የኛነት ቀበው ውርታ ወጣች ወጣች ተፍነክንካ ተጎማድራ የሰገልች ፍላጭ መስለኔ ሆነኝ ብላ ለወረታ ለምውቱና ለቋሚነት ሰይፋን ስላ አይፊያሚታ ዶልፊን ፊያሚታ ያልኩ ነበር እኔ አሁን ሹንም ለተሰጠው ጻይ ለውበት ስረኛ ወጣው ደመኩባይ ለዳፍን ምትከፋች በአት ላለጎንሽ ለወረዛ መልክሽ ከግብግብ ጎራ ለጠለቀ አካልሽ በወረብ ተነሺ በጥበብ ማህሊት ብለን ዞር ስንል የተስፈይን ፊት በጣም ማየት እንፈልግ ነበር እና ደስታን ፈገግታን ስናይ ለኛ ምግብ ነበር እና ጽንሳችንን አንቀሳቅሳና አንቀሳቅሳ የብዙ ሰዎች የጥበብ ጽንስ ተንቀሳቅሷል ባንተ ዛሬ ብዙ ፍሬዎች አሉ የፍሬ አባት ነን ምን ይላሉ ህይወት ፎር ኤል ነች ይላሉ ላቭ ሊቭ ለርን ሌጋሲ ነው ሰዎች ለአራት ኤል ነው መሬት ላይ የሚከርሙት ይላሉና አንተ ለሌጋሲ ታድላል ፍሬ አይታል እና በጣም ድለኛ ነህ በእውነት እግዚአብሔር ይመስገን እንግዲህ አንዳንድ ጊዜ እኮ አውቀው አይደለም የምትሰራው ዝም ብሎ ውስጥ ያለ ስሜት ውስጥ ያለ ፍላጎት ምናልባትም እግዚአብሔር ይሰጠህ የጥበብ ለራስህ ብቻ አፍነ እንድትቀመጥ ሳይሆን ለሌሎችም እንድትተጋራ አንዳንድ ጊዜ ተዛዙ ይደርሳል ነገሮችን አውቀ አንተ አታውቀውም ነገር ግን በዚያ መስመር እንድትሮጥ ትደረጋል እንጂ እኔ መጀመሪያ አካባቢ እንደዚህ የጥበበኛ የመሆን በዚህ በጥበብ ዓለም ውስጥ የምኖር በቲያትር ዓለም ውስጥ የመጫወት የመስራት የማዘጋጀት የመጻፍ በዚህ ሙያ ላይ የሚሰለጡ ልጆችን ማብቀል የሚለው ሐሳብ ብዙ ማልነበረም እኔ ጋር አጋጣሚ ሆኖ እንግዲህ እንደምታውቀው ዩኒቨርሲቲ ከገባሁ በኋላ ከመግባቴ በፊት እኔ የሳይንስ ተማሪ ነኝ ፊዚክስ ኬሚስትሪ ባዮሎጂ ነው ሐኪም መሆን የምፈልገው ሐሳብ ነው የመጀመሪያ ምርጫዬም 4 ኪሎ ሳይንስ ነው ሁለተኛ ምርጫዬ አስመራ ሳይንስ ነው። አስመራ ሳይንስና ደግሞ እንደም ግጥም ፊያሜታል ከዚህ ከባሉ ግርማ መጽሐፍ ከኦሮማይ ጋር ሁሉ የተያዘ ነው እና ውበቷን በዚያ መልክ ሲሽጎደጎድ እሱም በነበረበት ዘመን ጽሑፍ መጽሐፍን በተጻፈበት ወቅት ኦሮማይ እጅግ በጣም የተደነቀ መጽሐፍ ስለነበረ ፊያሜታል አንተ በብር ደግሞ በግጥም በማስቀመጥ ጥሩ ሲንክሮናይዝ ያደረገ የተጣመረ አይነት ነገር ነበርና በጣም ያስደስታል። ስለዚህ በዚያ ወቅት ያው እኔም አስመራ ዩኒቨርሲቲም ሆነ 4 ኪሎ ሳይንስ የመግባት እድል ሳይሆን ጋዜጣ ላይ ሲመስዮታ ሶሻል ሳይንስ 6 ኪሎ ነው የደረሰኝ። ከዚያ በኋላ ነው እዛ ፍሬሽማን ሆኜ እንዲያውም ቲያትር ዲፓርትመንት መኖሩን ማላቀምና በኋላ በጣም ጎበዝ ጎበዝ የሆኑ ኃይሉ ጸጋይ ፍሳበ ላይ ማምነ ቶማስ ቶራ ዘላለም ብርሃኑ በሚገርም አይነት ድንቅ ድንቅ ስራዎችን ይሰሩ ነበርና በጣም ደስ አለኝ። ከዛ ፊት ቲያትር ማየት በጣም ፍላጎት ነበር።
በዛ የተነሳ መረጥኩ ያው በዩኒቨርሲቲ ቆየሁኝ እና መምህራኖች ደግሞ በጣም ጎበዝ ነበሩ ያኔ ጋሽ ደበበ ሰይፉ አለ በጣም የሚደንቅ መምህር አዎ ሃይማኖት አለሙ አለ ፕሮፌሰር ተስፋዬ ገሰሰ አለ አቡ ጋሽ አቡነ ፕሮፌሰር አቡነ አሻግሪ አለ በላይ ማህቡኒ እጅግ በጣም የሚደንቁ መምህራን ነበሩ ከውጭ መምህራን ደግሞ ጄን ፕላስቶን ክሊፈርድ ኮከር እና ባለቤቱ እንደዚህ የፊልም ጥበብን የሚያስተምሩ መምህራን ስለነበሩን ጥሩ አርገን በጥሩ ስሜት ተቀብለናል። አሁን በተለይ እዚህ እረኛ የሚባለው ፊልም ላይ እረኛ የተሰኘው ፊልም ላይ ኩራባቸው ደነቀና ፍቅረ ኢየሱስ ሁለቱ የኔ ባቾች ነን አብረን ነው ግራጁዌት ያደረግነው በዘመቻም አብረን ዘምተናል አብረን ግራጁዌት ከማድረጋችን በፊት በርካታ ቲያትሮችን አምስት ክለብ ውስጥ ሰርተናል እና ባህል ማዕከል ጥሩ ባች ነበርና ያንዘንዘዛ የቀሰምኳቸው ነገሮች ናቸው ወደ ውጪ ሶጣ ልጆቹ ላይ እንድዘራ ምክንያት የሆነ ጋሽ ደበበ ሰይፉ ጊዜ በረርክ በረርክ ግና ምን አተረፍክ ህይወትን አልገደልክ ሞትን አላሸነፍክ ይላል እነተን ተስፊሽ አሁን ግን ወጣት ነው እንደዚህ ይስማል አ ያንንም ወጣት ነው አዎ አሁን አሁን አዎ ተታገላለ ለምን ነው እንጂ ያው በጣም በተለይ የመስራት ፍላጎቴ እጅግ በጣም አሁንም በጥሩ ሁኔታ ያለ ይመስለኛልና መስራት ማገልገል ፈልጋለሁ ወደ ሀገሬ በመመለስ ብዙ ነገር መስራት ፈልጋለሁ አዎ መንፈስ ነው ዋናው ውስጥ ጉልበት ካለው ገና ነን በጣም ብለን እናስባለንና ጥሪ እኔ አሁን ገረመኝ ስትነግረኝ አስበራ ሄዶ ቢሆን ኖሮ ተስፊሽ ምን አይነት ሰው ይሆን ነበር ወይ 4 ኪሎ ገብቶ ቢሆን ነው ስኬትን እንዴት ይገልጻል ዶክተር ማይልስ ሞኖሮ success is to live for what you designed for you ለተፈጠርክለት ነገር መኖር ነው ስኬት ስኬት ቁጥር አይደለም ስኬት የሆነ ትልቅ ነገርን ወይም ትልቅ ዝና አይደለም ውስጥ ውጭ ሲያጨበጭብል ሳይሆን ውስጥ ሲያጨበጭብል ነው ይላል እና ውስጥ ያጨበጭብል ነው አሁን ለምሳሌ ጥሪ ነበር አስተማሪ አይደለም ብዙዎችን አስተማሪ የለም ለስኬት ደግሞ የውስጥ ስሜት መነሳት ማለት እኔ በማምንበት አንድ ባለሙያ ማንኛውም የጥበብ ማንኛውም ከጥበቡ ውጪ የሆነ ሰው አምስት ነገሮች ያስፈልጉታል ብዬ አስባለሁ ከነዚያ ነገሮች አንዱ ይሄ ናቹራል አቢሊቲ የምንለው በተፈጥሮ መሰጠት አለበት እግዚአብሔር ለሁላችንም አንዳንድ ክህሎት አንዳንድ ነገር ሰጥቶናል መክሊት ማለት አችግሩ ምንድነው መክሊታችን ማወቅና መፈለግና ማግኘት ላይ ለዚህ ነው የሚባዘው አንዳንዱ ሰው ከመሞቱ ትንሽ ቀን ሲቀረው ሁሉ ያገኛል አንዳንዱ ሰው በመሃል የሚያገኛል ገና በልጅነቱ ያገኛል አሁን እንደ ሞዘርት አይነት ገና በትንሽ እድሜያቸው መክሊታቸው ያገኙና እጅግ በጣም በእኛም ሀገር ያሉ የጥበብም ሆነ ሌሎች ባለሙያዎች ወዲያውኑ በተፈጥሮ ያገኛሉ ያ በተፈጥሮ ያገኘውን ነገር ደግሞ ካላወቅክበት ጥሩ ስለማይሆን የእለት በእለት እንቅስቃሴና ስራ ይፈልጋል ሁልጊዜ ያንን ነገር ዴቨሎፕ ማድረግ አለብን መስራት አለብን መንቀሳቀስ አለብን ያን ለማድረግ ደግሞ ሶስተኛው ነገር ምን ያስፈልጋል ትምህርትና ስልጠና ያስፈልጋል ባጭር መንገድ እንዴት ነው ዛሬ ዓለም የደረሰበት ሳይንቲፊክ ሁኔታው እንዴት ነው ብሎ ለማለት ከአብሮ ከቴክኖሎጂው ከጊዜው ጋር የሚሄድ ነገር ያስፈልጋል ሌላው አራተኛው የሙያው ዲሲፕሊን ያስፈልጋል በእያንዳንዱ የሙያ ዘርፍ ምንድነው የሚያስፈልገው አንድ አርክቴክት አርክቴክት ለመሆን አንድ ኢንጂነር ኢንጂነር ለመሆን አንድ ዶክተር ዶክተር ለመሆን አንድ ተዋናይ ተዋናይ ለመሆንና አንድ ዳይሬክተር ዳይሬክተር ወይም አንድ ጻፊ ጻፊ ለመሆን የሙያው ዲሲፕሊን ያስፈልጋል ሌላው አሁን አምስተኛው ሙያህን የተሰጠህን ክህሎት መክሊትን ለመስራት ትግስት ያስፈልጋል patience perseverance ያስፈልጋል እነዚህ ነገሮች አምስቱን ነገር መታሟላ ከሆነ ስኬትህ ከምንም በላይ ይሆናል እና ታውቅበታል አትተኛም ተወደዋል ትሰራለ ትለፋለ ብትሰራ ብትሰራ ብትሳይበክም አግብም አው እንቅልፍ የሚባል ምንም አይደለም በቃ ሚል ሰው ነው እንጂ በቃ ሳትደረሰ ቢሉምሽጣ ቢሉምሽጣ እና ያ ነው ብዙ ሰዎች ዝም ብሎ ይዳክራሉ ግን ደሞ እንዳለብ መታቀው ገና ከልጅነት ጀምሮ ወይ ወጣትነት ጀምሮ ያንን ነገር ስራ ስሰራ አሰለችም ስራ ቢሉ አሰለችም ራስህ ትሰራዋል ትዛዛ አትፈልግም አዎ አትፈልግም በቃ ደሞ
Even and ሁላችንም እኮ እዚያው ተሰብስበን አንድ አምስት ስድስት ሰዎች ኤደን ስቲም ሲማርና መዶሻን ያዝ ብለን መምታት ብንጀምር ከኛ ማከለ ክህሎት ያለው ሰው ቀጥ አርጎ ተሰጦ በደንብ አርጎ ያስገባል ለልጆቻችን እናወለጋግዳለን አልሆነም ልክ በተውኔትም ማለት በዚህ በፊልሙም በቲያትሩም በበኪል በሙዚቃው በቲያትሩ በስዕሉ በቅርጻ ቅርጹ ሁሉ ገና እኮ አንድ ሳሊ ብሩሹ ባንድ ወቅት ሜትር አርቲስት አፎርክ ተክሌ ስታንፎርድ ዩኒቨርሲቲ መስለኛል ስለ ሴንተር ወይም ስለ ማዕከላዊ ነገር ለመግለጽ ሲሉ ወደ አንድ ቦርድ ላይ ሄደው በቀጥታ ሄደው ማዕከሏን ጠቅ አርጓት ነው እና ሜዥር ሲደረግ ከሁሉም ሳይድ እሱ ነው መሀል አዎ መሀል እሱ ነው እና በዛው ነው ምን ይታያችኋል እስቲ ሲባል ዚብላዚ ሰሌዳ ላይ ምን ይታያል እዛ ሀገር ሰሌዳ ነጭ ነው ነጭ ላይ ነው በጥቁር ማርከር ማንተ ማርክ ያርገው ምን ይታያችኋል ሲላቸው ሁሉም ነጥቡ ጥቁሩ ጥላሸቱ ቆሻሻው ይላል አ ለትልቁ ሰፊው ነገር አይታያችሁ የሚል አይነት አሳሰብ እና ስለዚህ በዚህ ጉዳይ ላይ ብዙን ጊዜ ስኬት የሚመጣው በተፈጥሮ ከያገኘነው ነገር አዳብረነው በበለጠ በመስራት ለተበለጠ በመስራት ትግስት በማድረግ ትምርትና ክሎት በመጨመር በየእለቱ በመንቀሳቀስ ምን ፈልገው ቦታ እንደርሳለን ያስባሉ ማለት ነው። አንድ ጊዜ አንድ ፊልም ፕሮግራም የቴሌቪዥን ፕሮግራም ላይ ሰራውትና ስራው ራዩ ነው ወይስ እንጀራው በሚል ብዙ ጊዜ ሰዎች ከእንቅልፍ ቀስቃሽ ሰዓት የሚያስቀምጡት ከእንቅልፍ ቀስቃሽ ራይ ስለሌላቸው ሊሆን ይችላል እና የውስጥ ድምጽ ሲኖር ጥሪ ሲሆን በመጣራትና በመንጣራራት መምጣት ይለያያል። አንተም እኮ ያን እየተስተመረን ሁላችንም ተዋዳይ እንደማንሆን ቁርጣችንን ነግረን ያስቀባል። እኔ ስለኔ ሙያ ስለምል ጥበብ በጣም ሰዓት ማርፈድን አትፈልግም። 5 ደቂቃ ከመታረፍድ 30 ደቂቃ ቀድመ መትመጣ ነው የሚመረጠው። ምክንያቱም ቲያትር ጥበብ የብዙ ጥበባት ቅምር ነው። ሙዚቀኛው አለበት፣ ሰዓሊው አለበት፣ ቀራጩ አለ፣ ድምጽ ባለሙያው አለ። የተለያዩ የመድረክ ዲዛይን ሰዎች አሉ፣ የመብራት ባለሙያ አለ፣ ተዋናያን አሉ፣ አዘጋጅ አለ። ይሄ ሁሉ ሰው ረዳት አዘጋጅ ነው። ይሄ ሁሉ ባለበት ቦታ ያንተ አርፎ ነው መምጣት ማለት የብዙዎችን ነገር ወደ ኋላ እንድትቀር የሚያደርግ ነገር ነው። በሀገራችን ደግሞ በጣም እንደ ባህል ያዝነው ነገር እሱ ነው። አዎ፣ እዚህም ውጭም ሄደን ያልተሻሻልንበት እና እንዲሁ አትጣብቆን የያዘው ነገር የሰዓት ጉዳይ ነው። ሰዓት ላይ በጣም አርቲስት ዲያቆን ዳንኤል አንድ ጊዜ ማቴዎስ 25 ላይ 10 ቆነጃጅት አሉ በመጽሐፍ ቅዱስ ላይ እና 5ቱ ቀሩ። እነሱ ምናልባት ኢትዮጵያውያን ይሁኑ አርፍደው ነው እኮ ያልገቡት። እውነት ነው። ሰዓት ላይ ነው ያልገቡት። እንዳት ያሰርተው አይደለም። በጣም ጋሽ ጥላውን ወይም ዶክተር ጥላሁን ገሰም ይዘፍነው አርቆ ማሰቢያ እያለን አምሮ እንዴት በቃ ለማሰብ አቃተን እንደው በቀጠሮ ለመምጣት ምናምን ሲል ዓለም ሰልጥሞ ሄዶ በጣም ከደረሰበት አሁንም እኛ እዛው ነን። አሁንም ሰርግ ቢባል ትሪት ቢባል እንደውም እየባሰበት መጣ። በፊት እንደውም በእኛ ጊዜ እዚህ በነበር ሻሊን ነበር ሰው ሁሉ ነገር በሰዓቱ ነው የሚጀምረው። አሁንም ቢሆን ቲያትር ቤቶች ይሻላል ከሌላ ቦታ በሰዓት ለመጠቀምና አንድም ወደ ኋላ ለመቅረታችን ምክንያታችን ሰዓት አለ ማክበርና ቀጠሮ አለ ማክበር። በሰዓቱ ገበሬው ነው በቃ በሰዓቱ ይነሳል፣ በሰዓቱ ይሰራል። ምናልባት የደቦም ስራ ቢሆን በሰዓቱ ያደርጋል። እዚህ ወደ ከተማ ያለው እንግዲህ አላቅም። መስሪያ ቤትም ሞክሬ ነበር አንዳንድ ጊዜ ወደ አንዳንድ ክፍለ ከተማ አሁን ለሚኩራ ክፍለ ከተማ የሚባል ለሶስት ወር ያህል ተመላልሼ ነበር በራሴ በግል ጉዳይ እና የለም አልገቡም ነው ቆዩ ነው ይመጣሉ ነው። በሰዓት የሚባል ነገር የለም። በእርግጥ የክራውዱ ምናምን አለና በተለይ የጥጥቢዋል ሰዓት በማክበር ጉዳይ እጅግ በጣም ትልቅ 3 ሰዓት እንገናኝ እስከ 4 አይተኝ እስከ 5 ካልመጣው እስከ 6 ጠብቀኝ በ7 ትሄዳለህ አይነት። እንደውም አንዷ ከጃፓን ስትመጣ ምን አለች በሰዓቱ መድረስ የሚባል የለም እዛ ኦን ታይም እንደውም አይደለም አለች። ኢን ታይም ማለት ቀድመህ ነው የምትደርሰው፣ ያረፈደ ሰው ነው ኦን ታይም የሚደርሰው። እንዳልከው ቅድም 30 ደቂቃ ቢሆን ደቂቃ ቀድመህ ነው የምትደርሰው እንደው እና ምክንያቱም ከእንትን ጋር ነው ደግሞ በተለይ ጥበብ ጠቢብ የሆነ ሰው ወይም ለመጠበብ የሚሞክር ሰው የሚታገል ሰው ወይም የሚያደርግ ሰው እንትን ነው መንፈስ ነው። በፊዚካሊ በዱል ተሸክመ ምናምን የምታደርገው ነገር አይደለም። መንፈስ አንዴ ከተረበሸ
ይረብሻል ስለዚህ በጊዜ መተ ከዚያ ከመሳሌ ሾው ከመደረጉ ቀደም ብለ መተ ህዝብ አክብረ ከኋላ ተዘጋይተ ለብሰ ሙድስ ገብተ አትሞስፌሩን ተጠብቀ ደወሉ ተደውሎ በትክክል ወደ መድረክ መግባት ይቻላልብኝ ያን ሮተ እንታታመ አምልጦይ ነው እናምን ይያልከ ምትገባበት ሞያ ዘርፍ አይደለም የብዙዎችን ይወታመስጦ ይፈልጋል አዎ ምክንያቱም የብዙውን ሰው አምሮ እኮ ለነለውጥ ነው በመንፈስ ለናስደስተው ያስለቀስን ያሳዘነን ያሳቀን ያጫወተን ህዝብን አምሮ ስሜት ውስጥ ገብተን አምሮውን ወደ ሌላ ቦታ በመወሰድ ልንቀይረው ነው ታዲያ ኛርፍልን መተን ኛበላሽተን እንዴት አርጉ ይማርልናል እነዛ ነገሮች ትንሽ በጣም ሰዓትን ብቻ ሳይሆን ሌሎችም ዲሲፕሊኖች አሉ የሙያው የሚፈልጋቸው ዲሲፕሊኖች እዛ ላይ በጣም አሁንም አስተምራለሁ ከመጣው ጀምሮ ከአሜሪካን ከመጣው ጀምሮ በተለያዩ ዩኒቨርሲቲዎች አስተምራለሁ ደብረ ታቦር ዩኒቨርሲቲ የነበረ እዛ ያሉትን ዩኒቨርሲቲ ተማሪዎች ከ3rd years ከ2nd years ከ4th year አዲስ አበባ ዩኒቨርሲቲ እንደዚሁ ፕሮፌሰር ተስፋዬ ጋብዙኝ አስተምሬ ነበር ጎንደር ዩኒቨርሲቲ እንደውም በጣም ቆንጆ ስራ ሁሉ ክሊዮፓትራ የሚል ክላሲካል የሆነ ቲያትር አይቻለሁኝ በጣም ደርሰቻለሁ እዚህ መጥቼም ለሀገር ፍቅር ስራ አስኪያጅ ነገር አሁን ለማሳየት እየፈቀዱላችሁ ነው በጣም ደስ ይላል ጥሩ አይነት ነው እና ይሄ ሙር ከሙያውን ከመምሮቻቸው ያገኛሉ እኔ ልነግራቸው ፈለኩበት አንድም ልምድ አለኝ የመድረክ ልምድ በርካታ ቲያትሮችን ተጫውቻለሁ በርካታ ቲያትሮችን የተጫወቱት ደግሞ በአራቱም ቲያትር ውስጥ ኢትዮጵያ ውስጥ በአለም አቀፍ ደረጃ አውሮፓን መላውን አሜሪካን ካናዳን የመዞርና ቲያትር የማሳየት የማቅረብ እድሉ ገጥሞኛል ስለዚህ ልምዱን የውጭውንም ሆነ የሀገር ውስጥና ካብቻለሁ የጋሽ ጽጌን የሎሬት ጽጌ ገብረመድህን ኦራክል የሚለውን ስታንፈርድ ዩኒቨርሲቲ ከጥቁር ወንድሞቻችን ጋር አቅርቤያለሁ ስለዚህ ለልምዱ ተጋፍጫለሁ እና ብዙ ያካበትኳቸው ነገሮች ስላሉ እነዚያን እንዴት አድርጎ ለመስራት የሚያስችልበትን መንገድ በተቻለ መጠን ለልጆቹ ነግራለሁ አሁን እንኳን ከመጣው በኋላ ተመልሼ ዋሽንግተን ዲሲ ሄደና ፐርፎርም ለማድረግ እየተሞኛለ ለካና ደግዜ ቲያትር ለማሳየት አንዴ በመርከብ አንዴ በአውቶቡስ አንዴ በአውሮፕላን የሚሄዱ ድል የማሳየቱ ድል ገጥሞኛል እድለኛም ነኝ እንደገና ደግሞ ለማቅሪ ደግሞ ልክ እንደ ማስተላለፊያ ነገር የተሰጠኝን ተቀብዬ ለማስተላለፍ ጥሩ ልምዱ ያካበትኩት ለኔ ድርጅቼበት ከፍ ብዬ እንድታይበት ሳይሆን እኔ የተማርኩትን ትምህርት ያወቁትን ነገር ለሌሎች ወጣቶች በየዘመኑ እንዳስተላልፍ ይመስለኛል ሳስበውና ቀደም እንዳልከው በጥሩ አፈር ላይ ወይ መሬት ላይ ለመዝራት እየታገልኩ ነው አልወዘንኩ አሁንም የምችለው በሚችለው መጠን ሀገር ውስጥ ወጣቶችን ለማስተማር ጥረት እያደረኩ ነው በጣም በተለይ ካፈር ሁሉ ሀብታም አፈር የመቃብር አፈር ምክንያቱም ይላል ጸሐፊው ብዙ ፖቴንሻሎች ብዙ እምቅ ትልልቅ ተሰጦች ሳይወጡ ሳይገለጡ ሳያበሩ አፈር ውስጥ ይገባሉ የሚያስወጣቸው የሚረዳቸው ሜንተራቸው እና ያ የመቃብር አፈር በጣም ብዙ ተሰጦችን የተሸከመ አፈር ነው ስለዚህ ዳይቢቲ ተራክፈሙት ውስጥ ያለውን ይዛትቡት እና ለዛ ነው ብዙ የደከምከው ያው ማለት እኔ ስሞት የኔ አፈር ግን ምንም ባዶ ነው አዎ ተራክፈ ነው ሰጥቼ ስለሆነ እና ተስፋሽ አሁን አንዳንድ ታክሲዎች ላይ አንድ አያለው ተሰጦ ተዋናይ ለመሆን ይፈልጋሉ ይላል ተዋናይ ሰው ሆኖ ነው የሚወለደው ወይስ ተዋናይ ለመሆን ይሰራል ትወና ጥሪ ነው ወይስ ተሰጡ ነው ወይስ ክህሎት ነው? በጣም አከራካሪ ነጥብ ነው። የኔን እምነት ገልጻለሁ እንጂ አንዳንድ የፍልስፍና ባለሙያዎች በዚህ ጉዳይ ላይ የጥበብ ባለሙያዎች ከሰው ከተወለደ በኋላ ክህሎቱም የተሰጦ ባይኖረውም ይችላል። በልምድ ብዛት ከመጀመሪያው ጀምሮ አንድን ሰው ወደ ሌላ ነገር እንዳይጋለጥ ተደርጎ በዚያ ነገር ካሰለጠነው በዚያ ሰልጥኖ ጎበዝ ይሆናል ብለው ያምናሉ።
ፕሮፍ ሊያረጉ ለም ይፈልጋሉ። እኔ ግን ስካውን ካልኝ የድሜና ካበጥኩት የውቀት መጠን አንጻር ስመለከት ያንን አልቀበልም አልልም። ግን ያኛውም ይሁን እንደ ቲዮሪ ግን እኔ ማምንበት ይሄ ነገር በተስጦ ነው ውስጥ ሊኖር ይገባል። ያንን ነገር እግዚአብሔር መጀመሪያ ፈጣሪ ላንተ ይሰጣል። ያንዳንዱ ሰው ሲሰጥ አንዳንድ መክሊት ስለሚሰጠው ናቹራል የምታገኘው ሰው ነው። ያ ናቹራል የምታገኘው ሰው ቀድም ባልኩ መንገድ መክሊቱም ለነገሩ ይለያያል እኮ ለአንዱ አንድ ለአንዱ ሁለት ለአንዱ አምስት ሰጠ ይላል። አዎ እና ያ ባለ አምስቱ አተረፈ እንደ አንዳንዱ ይዞት አንዱ ቀበረ። ያ ነው እኮ ዴይ ቱ ዴይ እንቅስቃሴ የእለት በእለት ስራ ምን ነው እሱ ነው የቀበረው። ምን ፈርቶ እነዛ ሁለት ነው ያዙት ይላል። ይሄ አምስት ነው ያዘው። ያኔ ማፍቀር ሲይዝን ጨረቃን ባዘን አይን ፈስስ ብያይ እና እንደ በረዶ ኩምትርትር እንደው አፍስስል ነበር። ሳፈቅር እንደ እብድ ለስሜቱ ፈርስ ልጓም እንዳጣለት ሰው ነበር። ባት የሰሙ ንጉስ ኩራዙን ይዞ ወላጅናቴን እየጎተተ ካዘቡ ቁሮ ራያ ቆቦ ዋልዲያ ላጉ ከባት ያውሳ ወረይመኑ ያልተንጠራወዘበት ያልተንከራተተበት አንድም ሀገር አንድም ስፍራ አልነበረ። ስለምንፈልገው ከዚህ ከተማ እንዳይወጣ ብለው ጻፉ። ይህኔ የመማለቃይ ይሄ መስሪያ ቤት ስራ ነው የራስ ቲያትሩ ስራ። ስለዚህ ከዚህ ከተማ እንድትወጣ አይፈቀድልህም ተባለ። የጠፉ ከዋክብት አሉ እያስባለሁ። በተለያየ ዘርፍ እንመርመር። መርገምት አለ ደማችን ውስጥ፣ ቃል የሚያስገድል ልሳነ ብልጥ፣ መሐላ የሚያስገለብጥ ሽምጥጥ የሚያስደርግ ባንዴ፣ የደም ጦስ፣ የስልጣን ውርዴ፣ የአጥንት ክክስ ግብግብ ሰንክ አለብን ከይሲ መከር አበሻ በምንባል ዘር ከውልደት የተበከለ የጥቁር ፋሽስትነት ውርስ በደማችን መክሰፍት አለ። እንመርመር። በቶ ምጫ እኮ ትጣላለህ ከሰው ጋር ና ስትልና ና ስትለው በጣም ይለያያል። እኛ ባለ ግንባሮች፣ እኛ ግለ ድርጅቶች፣ እኛ የፖለቲካ ፓርቲዎች ዘንድሮ የደሆች ህዝቦችን ልብ ነፍተነዋል። አየር በአየሩን ዲሞክራሲ እያበላን እያጠጣን ልቡን ቀብጥተነዋል። ይህ ቲያትር ያው ከዱላ አላመለጠም። በሃን የተለከፍኩት በሁን የተለከፍኩት አባቴ ሀበል ሲልን ሁበል ሲልን